ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያን የዛሬውን ፕሮግራም እንደዚህ ጀምራለን። የዛሬውን ፕሮግራም እንደዚህ እንዴት አለፈ ሳምንቱ? ያው በዛሬው ቪዲዮ እንግዲህ ባለፉት ቪዲዮ እነ ማሂና ደምቡልቃ እንደነገሯችሁ የምንጠይቁን ጥያቄ እንመልሳለን እና በኢንስታግራምም በኮሚኒቲ በዩቲዩብም ጠይቁን ብለን ነበረ። በቪዲዮቻችን ኮሜንት ስር ማስቀምጡልን ብለን ነበረ። ያው እቺን ሶስት ቀን እንግዲህ ነሳን ሰብሰብ አድርገን ብዙ ናቸው የሚመሳሰሉትን ለብቻ ያደረግን። በጣም በጣም ብዙ ነው። ብዙ አይነት ፍላጎት ብዙ አይነት ጥያቄ ነው ያለው። እና የማይመለስም ሊኖር ይችላል። በጣም በጣም ብዙ ነው ያለው ጥያቄ ማለት ነው። ተመሳሳይም ብዙ አለ። እና ያደረግነው ምንድነው ተመሳሳይ አንዶቹ ማለት የአንዱ ሀሳብ ከሌላው ሀሳብ ጋር የሚገናኘውን አብረን አጣምረናቸው ለእናንተ እንመልስላችኋለን ማለት ነው። ከዛ በፊት ለዚህ ዩቲዩብ ቻናል አዲስ ለሆናችሁ ታች የምትገኘውን ሰብስክራይብ ምትሏን በተንጃችሁ እንዴት የምታደርጓ እስቲ አንዴ ሁለቴ በሶስተኛ ሶስት ይታረጉታላችሁ። እሺ አሁን ወደ ጥያቄዎቹ እንግባ። መጀመሪያ ጥያቄ የሚሆነው መሲ ባርኮት የኢንስታግራሙ ነው መጀመሪያ ነግራችሁ፣ ከዛ ዩቲዩብ ላይ ያሉትን ደግሞ ነግራችኋለሁ ማለት ነው። ስንት አመታችሁ ነው ከተጋባችሁ ለደምቡልቃዬ ወንድም ለማምጣት ታስባላችሁ ወይ አታስቡም? ከተጋባን እንደተጋባን ነበር። ሰርግ እኮ ገና ስመረቅ ነው እህት ወንድሞቼ። ገና በዚህ አመት ተመራቂ ነኝ። ማስተርስም ለመቀጠር ያሰብኩ ነው። አዎ ግዴታ ማወቅ ስላለባችሁ መናገር አለብናል። አዎ ሰርግ ማለት ሰርግ በመከረቱ ትጋቢ ሰርግ ነው። ቀለበት ይባላል እንዴ? ሰርግ አሁን ለምሳሌ ብዙ አይጠቂ ነበራቸው። በሰርግ ተጋብቶ ታሪ ወይስ ደግሞ እንደዚህ ዝም ብላችሁ ተጋባችሁ? ዝም ብላችሁ ተጋባችሁ የሚል ጥያቄ አለ ብዙ ጥያቄ ነበረ። እና አሁን ለምሳሌ በቃ በአጠቃላይ በሰርግ አልተጋባ ነው። ተጋብታችኋል ወይ? አልተጋባንም። ገብተናል እንዴ? ተቀጥላል አንይ ምንድን ነው ጋይ? አይ አጭን ነው እሷ ሚስተር ነጫ እንጂ ደሞ እሷ እንደሆነ ዝም በይ እሱን አይደለም። እሷ እንደዛ ሳይሆን እኛ ምንፈልገው ያሰብነው በተለይ እኔ አሁን በዚህ አመት መረቃለሁ። ከሁለት ወር በኋላ ከሶስት ወር በኋላ መረቃለሁ። ግን ማስተር ሴን ለመቀጠል አስባለሁ። አትሊስት ከሁለት አመት ምናምን ከተማርኩ በኋላ እንደጨረስኩ በቃ ማስተር ሴን እንደዚህ ጂ ወደ ሰርግ ነው የምሄደው። ያ ማለት ከሁለት አመት በኋላ ማለት ነው። በዚህ አመትም ቆሞ እንችላል። ግን ማስተርስ መቀጠል ፈልጋለሁ። ካም ኦን ያ እሱ ግዴታ ነው። ማስተርስ በጣም መማር ፈልጋለሁ። ማለቴ እስከ ዲግሪ ድረስ እንትን ብዬ ማቆም አልፈልግም። በቃ ደርሻለሁ መቀጠል ፈልጋለሁ። አሁን እንደ ዲግሪ 4 አመት 5 አመት ቢሆን አቃለሁ ከባድ ነው የሚሆነው። ግን ማስተርስ በሆነ ማስተርስ ፒኤችዲ ባደረጉ ጥር ግን የምትማሩት ኮርስም ሆነ የአመት ብዛት ትንሽ ስለሚሆን ብጨርሰው ያስበይ ነው። አይሻልም? ምን ትላላችሁ? ማስተር ሲቀርና ተጋቡ ካላችሁ ያው አሁን ክረምት ላይ ያሆ በለ እንላለን። እና ተመልሶላችሁ አላችሁ በእንግሊዘኛ ነው የኮሜንት ያደረገው። እኛ ስንተረጉመው ደግሞ ቻይና ውስጥ የተማሪ ሆነ እንዴት ስራ አገኘክ? ስራ እንዴት እየሰራ ነው? ይሄ ነው አይደል? ኦኬ ስለ አሊባባ ነው የሚያወሩት መሰለኝ። አሊባባ እንዴት መሰላችሁ? ኢንተርንሺፕ ስትወጡ ቻይና ውስጥ ማለትም አሁን ለምሳሌ የምማረው ፊልድ 4 አመት ነው። 4 አመት መጀመሪያ ላይ ሲሆን ኢንተርንሺፕ የምትወጡትና ከዛ ቀድሞ ምን ይሁን ያስብ ስለነበረ እንደዚህ ኮኔክሽን ነበርን ከሰዎች ጋር። እንዳጋጣሚም ሆኖ ኢትዮጵያ የሚያስተምሯቸው ኮርሶች ነበሩ የምፈልገው ሙያም ነው። በዛ ላይም በዛ በፈለኩትም በመሰራበትም ስራ አቋቱም ስላለኝ ባጭሩ ተቀበሉኝ። ፈተና ተፈተንኩ አለፍኩ። አዩኝ ብቁ መሆኔን ሲያውቁ አስገቡኝ ማለት ነው። ያኔ ይመስላል እንግዲህ ተማርኩ ስራለሁ ማለት ነው። ስለማይቻል ይመስለኛል መሰለኝ ይጥያ። ኦኬ ስለማይቻል ሌጋል አይደለም እና እንዳትተሰሩኝ እንዳትናገሩ ለማን እናንተ የተናገሩት ሌጋል ባይሆንም ማለት ቻይና ውስጥ ወርኪንግ ቪዛ ሳይኖራችሁ መስራት አይደለም ሌጋል። ታሰራላችሁ ዲፖርት ተደረጉት ይችላልላችሁ። ግን ያው ኦልሞስት በዚህ አመት ስለምመረቅ ድንገት ማስተርስን ባለማር ምናን ቢይን ያሰብኩት ግን አሁን ከራሴ ጋር ሳወራ ግን ጨርሻለሁ። ማስተርሴን ስጨርስ ይችላልው መስራት። ያ ማለት ደግሞ በጥቂት ወራቶች ታቆማለሁ ማለት ነው አይደል?
አቆማለሁ አሁን በቅሩ አቆማለሁ ያስተባለሁ ያ ማለት ሙሉ ታይማችን ወደ ዩቲዩብ እና ወደ ትምህርት ነው የሚሆነው ማለት ነው ቴም ሶስተኛ ጥያቄ ማራማዊት እንዴት ነው ላይፍ ከልጅ ጋር ላይፍ ከልጅ ጋር በጣም ደስ ይላል በተለይ ከድምብሉ ጋር ሌላ ገነት በየው አይደል እንዴ ሌላ ከመድር ወጣችሁ ይሆነ በቃ በሌላ ገነት ላይ እየኖራችሁ ይመስላል በጣም ላይፍ በተለይ ህይወታችን ቀይራለች አይደል በጣም ህይወታችንን ከነን ቀይራችሁ ድምብሉ ጋር አሁን ለምሳሌ ኮምፔር ሳረጋው ከመወለዷ ከአንድ ቀን በፊትና በኋላ ያለው ኑሮ አይገናኝም በቃ የሆነ ቤታችሁ ውስጥ በቃ ፈጣሪ እንዲ ያረገ ጫው እንደመነስነስ ማለት ነው በቃ ባጭሩ ስተረጉሞ እንደዛ ነው እና በጣም በጣም ደስ ይላል ከምንም በላይ ደግሞ ጠንካራ መሆን አለባችሁ ያው ልጅ ሲመጣ ኃላፊነት ተቀበሉት ብዙ ነገር አለ በቃ አሁን መናገር የማልችለው እናንተ ይገባችኋል ብዙ ብዙ ነገር አለ ኃላፊነት መቀበል ቻል አለባችሁ ከኢኮኖሚ አንፃር ከአስተሳሰብ አንፃር በተለይ ትግስት ትግስተኛ መሆን አለብሽ ደስ ይኖርሽ እናም በቃ ብቻ በአጠቃላይ በፊት የነበራችሁ አስተሳሰብና ልጅ ልክ በቃ ስትወልዱ ያላችሁ አስተሳሰብ በጣም ልዩነት ይኖራል ይሁን ሃርድ ዲስክ ወይንም ፍላሽ ድራይቭ ሰክተሽ ፎርማት እንደምታረጊ ማለት እንደ አዲስም ታስቢው እንደ አዲስም ነው የምትጀምሪው ብዙ ማለት ፈልጋለሁ በዚህ ጉዳይ ላይ ግን ይቅርብኝ በቃ ባጭሩ ታርሳችሁኛል አለ የለም ብቻ ባጭሩ በጣም በቃ ሌላ ሰው ነው የምትሆኑት ልጅ ሲኖራችሁና ሳይኖራችሁ ሌላ ሰው ነው የምትሆኑት እና በጣም ደስ የሚል በቃ ደስ የሚል ግን ከምንም በላይ ደግሞ ለእኛ ጠቅመዋል የባስ እንድናስብ እንድናስተውል ይገዳል ከምንም በላይ ከይባ በላይ ለእኛ የሚጨምረል ነገር አለ ለእሷ ብቻ ላይ መጣችሁ እኛ ማስተሳሰባችን እንዲያደግ ራቅ አርገን እንድናስብ አሁን ለምሳሌ ወጣት ሆናችሁ የነብራችሁ አስተሳሰብ እና አባት እናት ሆናችሁ ያላችሁ አስተሳሰብ አንዴት ያለም ልጃችሁም ታስቡት ነገ የምታድጉበትን መንገድ ልጃችሁ ችግር ላይ እንዳይወድቅ ልጃችሁ የፈለገውን ነገር አግኝቶ እንዲኖር የፈለገውን ነገር አግኝቶ በቃ መኖር እንዲችል እንድታስተዊ እንድትጠነክሪ እንድትሰሪ ያድርግሻል አለ እና የኛንም ህይወት ይቀየረው ማለት ፈልጋለሁ በዚህ ያጋጣሚ በትክክል ተመልሳል እግጥኛ ይስሙ አይደለም ከዚህ ስሙ ነው አዎ ስማቹ አይደለምና የሆነ አንብበ ነው ከምናበላሽባችሁ እስኪ ለተመልከቱት እናንተ አንብቡት ኤቫና ትርጉሙ ምንድነው ትርጉሙ ኤቫና ይሄ ጥያቄ ኢቫ ከተወለደች ጀምሮ የሚጠየቅ ጥያቄ ነበር ግን አልመለሰም ነበር የዚህ ስም አመጣጥ እንዴት ነው እንዴ ነበር ይመጣ የኔ ስም ነው ጀመር ያ ስለዚህ ስም አመጣጥ መጀመሪያ እናውራ ይሄ ስም የኔ ነው ባጭሩ የገዛውትም ባለቤትነቱ ምን ይጋ ነው ያለው የዛሬ ስንት አመት ነው ኦልሞስት የዛሬ 7 አመት 8 አመት ነው የጓደኛዬ ያክስት ልጅ ወልዳ ስም ያወጣን የመረጥን እንዳጋጣሚ ኤቫና ተነሳ እኔ አላቆም ነበር ከዛ አልተመረጠም ኤቫናን ጣሉትና ሌላ ስም መርጠው ኢቫናን በቃ ተውት ማለት ነው እና ኢቫና በቃ በውስጥ ይመለሳል በቃ ያደኩ መጣው ቁጥር ያደኩ ሃይ ስኩል ፕሪፕ ገባው አረ ቆይቷል ኦልሞስት የዛሬ 8 አመት 9 አመት አረ 10 አመት ያው ነው እንዴ ኦልሞስት ትንሽ ነበርኩኝ ግን ኢቫና ውስጥ ይመጣል በቃ ልጄ ኢቫና ናት መች እንደምወልድ ማንን እንደማገባ ራስ ባላቀም ግን ልጄ ኢቫና ናት በቃ ሁሌ ልጄ ኢቫና አሁን ለምሳሌ እዚህ ጋር ኦርቶዶክስ የሚል ታቶ አለብኝ እዚህ ጋር ራስ ልሰራው ነበር በቀልጂ ኢቫና ስለሆነች ኢቫና በየል ሰራው ነበር ትርጉሙ ደግሞ በራሽያ ብትሄዱ በካዛክስታን ብትሄዱ በትክክለኛው በእንግሊዝኛ ቋንቋም ትርጉም ብትሄዱ የተለያየ ትርጉም ነው ያለው ግን እኔ በጣም መከተለውና ይሆናል ብዬ ማሰበው እዝጋቤ ቸር ነው ትርጉሙ ግን በተለያየ አገር ቋንቋ ሌላ ነገር ነው የምታዩት ኢቫና ትድም ነገር ነው እንደ ስጦታም ነው እሷም በሌላ ሀገር ትርጉም ነው በተለያየ ሀገር የተለያየ ትርጉም አለው ግን እኔ ተቀበልኩት ወይንም የመረጥኩት እዝጋቤር ቻል ነው በሚለው ስለሆነ ኢቫና ብዬ ወሰድኩት ግን የተለያየ ቤተሰቦች ልጆቻቸውን ኢቫና ብለው ሲሰይሙ ሌላ ትርጉም ኖሮት ያን ትርጉም ወደውት ሊሆን ይችላል እና ትንሽ ነው እንዴ እንዳትሉ አንዳንድ ቤተሰቦች ኢቫና የሚል ቤተሰቦች ካላቸው አይ በጣም ብዙ አይነት ትርጉም አለው ግን ብዙ አይነቱ ትርጉሞቹም ደስ የሚሉ ናቸው እንጂ መጥፎ የለውም ትርጉሙ እንዳለ በያያዘው ለምሳሌ ቅዱስ የተባረከ የተቀደሰ ነው
የተም የተም ቦታ ብትጂ ቅዱስ ቅዱስ ነው አንድ ትርጉም ያለው ግን ኤቫና እንደዛ አይደለም ኤቫና የተለያየ ሀገር ላይ የተለያየ ትርጉም አለውና እኔ ተከተልኩት እኛ የመረጥ ነው እግዚአብሔር ቸር ነው እግዚአብሔር መልካም ነው የሚለው ነው የተቀበሉና ያው እናንተ አቅራቢያችሁ ባለ ሀገር እንግዲህ ተርጉሙት ዞሮ ዞሮ ሁሉም ትርጉሙ አሪፍ ነው ብዙ ሰው ደግሞ የልጃቸውን ስም እንደዛ ማለት እንፈልጋለንና በጣም ብዙ ሰው ነው የጠየቀኝ በጣም ነው ደደው ኢቫና አዎ ኢቫና በጣም ምርጥ ስም ነው በዛ ከኔ ስም ጋርዳል እስካሁን ያገኘሁት ደግሞ ኢቫና ነው ከቅዱስ ጋር የሚሄደው ምንም ስም የለም አሁን ለምሳሌ አንድ ሴት a few minutes later ግድ ያያችሁ አይደለ ዩቲዩበር ሆናችሁ ልጅ ይኖራችሁ ሁሌ ነው የሚገጥመን በተለይ ቪዲዮ ስንሰራ የሆነ ነገር እንጀምራለን ታለክሳለች እንነሳለን እንገባለን እናንተ ስለማታዩት ነው እንጂ በጣም ብዙ ብዙ በቃ ኦልሞስት ሁሉ ቪዲዮ ላይ ያለቀሰች እንነሳለን ለምን ብትሉ የምንሰራው በመተኛበት ሰዓት ነው ኦልሞስት ለአንድ ለ40 ደቂቃ ተኛለች እኛ ስተኛለን ቶሎ እንቀርጻለን እንጂ እሷ ያለች ቪዲዮ መቀረጽ ከባድ ነው አሁንም እዚህ ያለች ወደ ጥያቄች ንይት እሺ አምስተኛ ጥያቄ ነው ሰነኛው አምስተኛ ጥያቄ ነው መሰለኝ አምስተኛ ፖሚ አምስተኛ ጥያቄ ደግሞ ፖሚ ከልጅ ጋር ህይወት በቻይና አይከብድም ወይ ድምብሎቃ ደግሞ አንድ ቀን መጥቼ ጠይቅሻለሁ ኦ አያታለሁ በእቺ አያታለሁ ኦኬ ፖሚ ፖሚ ቻይና ነው ያለችው ፖሚ እንደነሽ ፖሚ ሰላም ብያለሁ ጥያቄዋ ምንድነው ህይወት ከልጅ ጋር አይከብድም ወይ ኦፍ ኮርስ በጣም በጣም ይከብዳል በተለይ በተለይ ደግሞ ስራ ከሌለሽ ከባድ ነው የሚሆነው ስራ ከሌለሽ ያው ኢንካም አይኖርሽም ኢንካም ከሌለሽ ደግሞ ቤተሰብሽ የምታስተዳድሪበት አቅም አይኖርሽም ማለት ነው ባጭሩ ፌል አረክሽና ልጅ ከመሰብሽ በፊት ስራ ከስራ ቻይና ውስጥ ነው እኮ ቻይና ውስጥ ለምሳሌ አሁን አሜሪካ ወይንም አውሮፓ ሀገር ብትሆኚ መንግስት ነው እንት የሚለው የልጆችሽን ሰፖርት አደረጋችኋል በጣም ብዙ ምን ነው ተጥሽ ቆይ በኋላ ትገባለች ወደ ጥያቄዋ ስመለስ እኔ ማውራችሁ ስለ ቻይና ነው ማውራችሁ ሌላ ሀገር አሜሪካ ወይ አውሮፓ ሀገር ብትሆኑ መንግስት ነው የሚሸፍንላችሁ እንደውም በቻላችሁ መጠን አሜሪካ እንደውም ሞለድ ይፈልጋሉ መንግስት እንዲሸፍንላቸው ብዙ ነገር ክሌም ማድረግ ይችላሉ ለአሜሪካ ምናምን ለዛ ነው እዚህ ግን የዋስቶልዱ እንደም ክፍል ተባላችሁ በጣም ቻይና ውስጥ እያንዳንዱ ነው ስትወልዱ ከወለዳችሁ በኋላ ለምትወጋው መርፌ ማይ አንቾሌ ሳትቆ የወጣው ወጪ ተዝልሻል ያ በጣም ብዙ ብነግራችሁ እንዴ ምንድነው እናንተ በጣም በቃ ተጨማልቃችኋል ነው እንትሉን በቃ በጣም ለኛ ነው ሚስጥር ያደረግ ነው ለምትወጋው መርፌ ትከፍላለች ፎጣ ካላችሁ ትከፍላላችሁ ይወልወል ካላችሁ ትከፍላላችሁ ድንገት ተጨማሪ ግሉኮስ ካላችሁ ትከፍላላችሁ በቃ ተጨማሪ ለምትጠይቁት ነገር ትከፍላላችሁ በጣም ተዝሚል የማይረሳ ነገር ፎጣ ተዝልቻል ለምን ፎጣ ለሊፋምሽና ፎጣ በውሃ እንደዚህ አርጉላት ተባለ ኦኬ ፎጣ ተባለ አመጡ ጧት ከፍለን ስንወጣኛ አስከፈሉኝ ናና ብለው የፎጣው ያመጣንልኝ ከኛ ነው እና ከፈላሉኝ ከፍዬ ነው ጠውት ያ በጣም ብዙ እያንዳንዱ ነው የምሰሩት ነገር ተከፋላችሁ አይደል ተከፋላችሁ በዛ ላይ በጣም ውድ ነው በቃ በጣም ውድ ነው ምንም አይነት ነገር አልፈው አሁን አሜሪካ ብትሆኑ ብዙ ነገር ብዙ ሰፖርት ያደርጓችኋል ሰፖርት አለ ፍሪ ነው ፍሪ ነው በሙሉ ለሙሉ በተለይ ልጅ ለልጅ ብዙ ነገር ነው የሚያደርጉት ዩሮፒያን ቢኬድ ብዙ ነገር የሚደገፉት ነገር አለ ምናምን እዚህ ግን ይያና ነው አክስ ጀመረ አቅም ከሌላችሁ መኖር ማትችሉም በቃ ኖ በቃ ኢምፖሲብል ነው በቃ ሁሉ ነገር በፕላን ካልሆነ በስተቀር ቻይና ውስጥ መኖር ከባድ ነው የሚሆነው እና ያ በጣም ከባድ ነው ግን ያ ማይስ ካላግ ነው ድረስ ካሰብንበት ድረስ አይከብድም ፎር ሚ ስድስተኛ ጥያቄ የሰፈር ልጆች ናችሁ ኪድ የምንድነው የምትማረው ምንድነው የምትማረው የምታጠናው በጣም ነው የምወዳችሁ አይለያችሁ ልጃችሁን ያሳድግላችሁ አሜን ያሳድግልን ኪድ ምንድነው ታጠናው የተሰፈር ልጆች ናችሁ ኦኬ የተሰፈር አረ ብዙ ግጥጋል ጥያቄ እኛ የአዳማ ወይንም የናዝሬት ልጆች ነን ሁለታችንም የአዳማ
አዳማ በሚባሉ አጣቆች ያላችሁ ወይ በናዝሬት ናዝሬት ደሙ ካላወቃችሁ ደሙ በአዳማ ከሁለት አንዱ ያዛት ያው ሽም ድንገት ከሰማችሁ ስምጥ እንዲባል ስምጥ ሻለቋ ስምጥ ሻለቋ እንቁ አዳማ ትባላለች ወይንም ናዝሬት የናዝሬት ልጅ ነን ምንድነው ተጣናው የቢዝነስ ተማሪ ነኝ የቢዝነስ ተማሪ የአራተኛ አመት ተመራቂ ተማሪ ነኝ ያው የቢዝነስ ተማሪ ነኝ ያው አሁን በተፈጠረው በሽታ ምክንያት ተራዝሟል እንጂ ኦልሞስት ካንዶር በኋላ መረቅ ነበር ካንዶር ከሁለት በኋላ መረቅ ነበር ግን አሁን በተፈጠረው ችግር ምክንያት ተራዝሟል ያው መረቃለሁ ከዛ በኋላ ደግሞ ሲና ያለ ተጣራላችሁ እሺ አሁን ደግሞ የኔትራ ነው ላንብብላችሁ ሌላኛው ደግሞ ማኪ ማኪ ምን አለች ለኤቫ ምን አይነት የጸጉር ቅባት ነው የምትጠቀሙላት እና መቼ ነው ሰርጋችሁን ምናየው ውድድድድድ ብላለች እኛም ማኪ ውድድድድድ ነው ምናረግሽ መልሽ እስቲ ለኤቫ ምን አይነት ቅባት የምትጠቀሚው እናትየው አትመለስ ለኤቫ የምትጠቀመው ቅባት እስካሁን ኖርማሊ የጻናቶቹን ነው የምትጠቀምላት ግን ከዚህ በኋላ ግን አምስቶር ምናምን ሲሆናት ግን ይሆን አሪፍ ቅባት ደሞ አይቼ ተቀምላታለሁ ማለት ነው ታሁን ግን ማንኛውም ነው ማለት ጆነሰን ነው የሚባለው ሱም በተከራከረው የሆነ ካምፓኒ አለ የ ሎሽን ሻወር ጄል ሻምፖ ምናምን ያመርት የጻናት ካምፓኒ አለ ዳይፐር ማላችሁ ጆነሰን ነው ጆነሰን አላቀም ብቻ ጆን ምናምን ነገር ነው እሱ ነው በጣም ተጠቀሙ እንዳለ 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 ቤት ውስጥ ያለው ቃል እሱ ነው ሻወር እንትን ሻወር ጄሉ ቀባቷ እንዴ ባለ ደግሞ የጸጉር ሻወር ጄል ነው ሻወር ጄል ቦዲ ነው አለ እንትን ሻምፖ ሻወር ጄል ሎሽን ወጥተከኝ እንዳለ የዛ ምርት ነው አስቀምጥላቸው አሉ ፎቶ አለ ዳይፐር ተጠቀመው ሁሉም የጆንሰን ነው ቀጣይ ደግሞ hear me i want to visit you guys where do you exactly live which city in china hilal dumbulokan ላይ ትፈልጋለሁ ብላለች you welcome anytime bitmechi allen yeminnoro china zhejiang province huzhou yemitba city lay gebtesh aitesh direction tekettelesh whatever be plane be busm mamtachayalesh be trainum qerbukonch qutrachinum tach description lay alle mamtachayalachu buzu tamarochu ndom enimta silu nebera anytime befellegachu besat dewulachu betachu betachin አይስዌር በታችሁ ታችሁና ወንድት ቻላችሁ ሄሚ እንዳልኩሽ ቁጥሬ ከታች አለ አንን ዊቻት ላይ አዳርግኝና ትመጫለሽ ማለት ነው አደራበሽ ታንሽ ነመጪ የቀጣዩ ደግሞ ስማይን ነበብም ለላፎሱን ምን ይላል how did you guys made the decision for mahi to join in china and what's her family say about it what did her family say about it ለማለት ነው መሰለኝ አልገባኝም እዚህ ጋር ባጭሩ ማሂ ቻይና እንድትመጣ በምን አይነት መልኩ ወስናቸው አይነት ነገር ነው ከዛ በኋላ ቤተሰቦቹ አስምናሉ እንደዛ አይነት ነገር ነው ማሂ እንድትመጣ የወሰነው ያው ፍቅር ተላልቆ አይሆንም ተቃላችሁ እንደዛም አይሆንም ኤቫናም እየመጣች ስለሆነ ይከብዳል እሷ እዛ ሆና እኔ እዚህ ሆኜ ስለሚከብድ ያው ላይፍን አብረን ለመፋለም እንትውለን ለመፋለም ያው ማሂ እንድትመጣ የወሰነው እዚ አንደኛ ፍቅር ተላልቆ አይሆንም ያ በጣም ኢምፖሲብል ነው ማይሆን ነገር ነው ሁለተኛ ደግሞ ከምንም በላይ ደግሞ ያው ስራም ለመስራት አሁን ሳይሆን እዛን የምንሰራቸው ሰዎች ነበሩ ለዛ ምቹ እንዲሆን እሷ እዚህ እንድትመጣ የተማረጠ ነው ለምትሆን የተማሪ ስለሆንኩ ታይምም ስለማይኖረኝ ያው እሷ እንድትሰራው ነበር የመጣችው እዚ ከዛ መጣች እዚ ስራው ተካሄደ እንደጋጣሚ ኢቫና መጣች ያው ኢቫና ስትመጣ እዚ መሆን እንዳለብን መኖር እንዳለብን አሰብን በቃ ኦሬዲ ከግቢ ነበር የምንኖረው ከግቢ ወጥተን ውጪ መኖር ጀመርን ማለት ነው የምታዩትን ቤት ተከራየን በቃ ያኔ መስላል ቀላል ነው ዞሮ ዞሮ ለመኖር ነው በቃ ቀጣይም ማስተርሴንም ተመረ እንግዲህ እዚህ መኖር እናሰወኛ ብዙ ሰዎች ለእንድትኖራችሁ ቻይና ምናምን ይባላል ቻይና ምናምን እናም ይላሉ ታውቃለህ ቻይና ኖ ዌይ ምስኖርት እስከመጨረሻው እንመልሳ ባላሱ ያ ብዙ ጥያቄ አለ ስለዚህ እሺ አሁን ደግሞ ሰኒ ሃይ ሊላል ኤቫ ተተኛለች ወይ ለሊት
አው በደንብ ስተኛለች ለሊት አረ ውሸት ነው ቆይ ለነግርህ እኮ ነው እንዴ ሚስጥርማ እናጣለን ዛሬ እንዴ እየባሪ ቀጥ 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 ስተኛለች ግን በየ እኔ እንጃ እኔ በጣም ቶሎ ቶሎ ነው የምነሳው ለሊት ስለሆነ ወይ የፈጠነ ይመስለኛል መሰለኝ አላቅም ብቻ ቶሎ ቶሎ ትነሳለች ስታባለች ከዛ ባለፈ ግን አታስቸገርም ከስንት አንዴ ነው የምታስቸገረው ከቀፉኝ ትላለች ምናምን እንጂ ከስንት አንዴ አይ ነው ሁሌ አይደለም ሁሌ እንደጭቃጭቅን እኮ ነው ለምን ተዋሻለች ነው ስልክ ማስተኛለች እሷ እኮ ግን አንተም ትረብሻታለህ እንዴ ዝም ረብሻለሁ የምትረብሻትማ አንደኛ ስትገላበጥ ስትገላበጥ አልጋውን ግግግ አድርገዋል አዎ ግግግ ያደርገዋል ሁለተኛ ደግሞ ምንድነው ስታደርገው ስታንኮራፋ አረ በእናትሽ ሻንቺ ዝም ሲያንኮራፋ ይረብሻታል ወይኔ ውርደት ወይኔ ስትነሳለች አታወርሽ ከዚህ በላይ አረ በቃሽ ሌላ እንጂ ትተኛለች በስነ ስርዓት ማህዬ ሽንኩርት አቁላልተሽ ፍሪጅ ውስጥ አይቀየርም ወይ አይጣም አይቀየርም ወይ አይነት ነገር ነው መሰለኝ ማህዬ ሽንኩርት አቋልተሽ ፍሪጅ ውስጥ አይቀየርም ወይ ይላል ያው ጣም አይቀየርም ወይ መሰለኝ ያው ሽንኩርቱ ተቋልቶ ሲቀመጥ ጣም አይቀየርም ወይ አይነት ነገር ነው ኖ አይቀየርም እንደውም አሪፍ ነው በቃ ይሄ ዶሮ እንደምታቆላሉት ታቆላሉታላችሁ ከዛ ጥብስ እስኪ ማለት ነው በዘይታ ያ በዘይት ዋው ሲመጥ ዘይት ተቆላልቶ ዶሮ እንደሚስንቅላለው ማለት ነው እኔ እንደዛ አቆላልቼ ነው ማስቀምጠው ከዛ ፍሪጅ ውስጥ ቀጥቶ ይቀነስኩ ይመጣቀም በጣም አሪፍ ነው እንጂ እንደው ምንም ጣም እንጃ እሱን እስኪ ድሮም ጀምሮ እንደዛ ነው ምንጠቀም ስራ ያቃላል በቃ መክተፍ ምናምን የለም ሁሌ አሪፍ ነው በጣም እና እንደዛ ተጠቀም ችግር የለውም አሁንም ስማይ ነበብም መጀመሪያ አወዳችኋለሁ አድናቂያችሁ ነኝ ኤቫና ማለት ምን ማለት ነው በተረፈ ሰላማችሁ ይብዛልኝ ኤቫና ሳሙልኝ ተመልሷል ድምብሉ ቀይ ያው መጀመሪያ አወዳችኋለሁ ኤቫና ማለት ምን ማለት ነው ተባለው እንግዲህ ያው ተናገናል እንደሰማሽው እርግጠኛ ነን ኤቫ የምታያቸውን ቻናሎች ንገሩኝ ለልጅ ይላል ኦኬ ኦ እዛ 1 2 3 አይደለም ኤቢሲ ኤቢሲ አሁን አዲሱ ቻናል ኮኮሜሊ ነው ግን አሁን ስሙ ደግሞ ኤቢሲ ነው ያላ አላቆም ነው ያላቆም ሳንታቀው ብቻ ግን ለማንኛውም ግን ይሄ በቴሌቪዥን ዙሪያ ላይ በጣም ማስተዋል አለባችሁ ባያዩ ይመረጣል ግን አንዳንድ ቤተሰቦች ባያዩ ብለው የሚከለክሏቸው አሉ አሁን ለምሳሌ ስራ ቦታ ባለፈውም ታቀተ ያሳወቁሽ አሁን እሷ ልጇን ከልክለዋለች ኦልሞስት 10 ወር ነው ቴሌቪዥን ባነገር ያቀ ግን እሷ ላይኑ ብላ ነው ግን ብዙ የሚያጣቸው ነገሮች አሉ ከልጅነቱ ቴሌቪዥን ያየ ቢያድግ ቋንቋ ቶሎ ይለምዳል ቶሎ ከሰው ጋር የመላመድ ነፍስ የማወቅ ነገር አለ አይደለ ወደዛ ነገር ያ እንዳልኳችሁ ትከለክለዋለች ያው የምትከለክለው አይኑን ያሟላ ስለምታስብ ነው ኦኬ ትክክል ነው ግን በአንድ በኩል ስታዩት ደግሞ ከጻነታቸው ፊደል መቁጠር ፊልም ማየት ከጀመሩ ቶሎ ጭንቅላታቸው ይደብራል ለትምህርት ቶሎ ይጋበዛሉ ቶሎ ረዳሉ ነገሮችን ፈጣን ነው የሚሆነው ገብቷቸው አለ እና በዛ ላይ አስተማሪ ነገር ነው ኮሜዲ እኛም እንከፍትላትም አስተማሪ ነገር ነው ለምሳሌ ABCD ምናምን ነገር በዘፈን እንድታቀው በፊልም እንድታቀው ምናምን ያርግ ነው እናሳያት በፕሮግራም ነው ጧት ላይ ስትነሳ ጡት ከጠባች በኋላ ለ40 ደቂቃ ምናምን ታያለች ማታ ላይ ታያለች ሁለቴ ነው የምታየውና ልጃችሁን ፊልም ማሳየት ከፈለጋችሁ በፕሮግራም ሆነ አለበት ያው በእኛ አስተሳሰብ የእናንተን ባላቅም ፕሮግራም እስካዩ ድረስ ችግር አይኖርም ብለን ነው የምናስበው አሁን ላይ ደግሞ በእንደዚህ አይነት መልኩ ካልተማሩ አይማሩም ሲጀምር አንተን አይሉ በደንብ እንዲይዙት ያደርጋል በዘፈን መልክ በጨዋታ መልክ የሚማሩት ነገር እንዲይዙ ያደርጋቸዋልና ቶሎ አሪፍ ነው እንደዛ አይነት ነገር ብትጠቀሙ ያው ደግሞ የእናት ፍቅር ትባላለች እኔ ጥያቄ የለኝም ሰላማችሁ ብዝት ይበላችሁ ልጃችሁና እናንተ እድሜና ጤና ይስጣችሁ ደግሞ በጣም ነው የምወዳችሁ ውድድ ይላል ያው ምን ወድሻለን በጣም የት ሰፈልጆች ናችሁ ኪድ ምንድነው የምትማረው በጣም ነው የምወዳችሁ አይለያችሁ ልጃችሁንም ያሳደግላችሁ ይሄንን መልሰናል
አሁን ደግሞ ሌላኛው ጥያቄ ማሂን አንድ ቦታ ማቃት ይመስለኛል ናፊያር ተመረሽ ነበር ወይ? Yes ተመረሽ ነበር። አዎ በትክክል ታቃታለሽ ማለት ነው። ታቂኛለሽ ማለት ነው። ናፊያር ተመረይ ነበር። እሺ ድምብሎ ቀመጣለች ያው እናንተ ለብራችሁም እንደ ምናም ብላቀወጣችሁ ያው የተከበሩ ፍርድ ቤት ሁዲያችሁን ዝልጭ ነው መጣዋል። ተጠርሽ እኮ አው ግምለ የህይወቴ ቁልፍ በቃ ቁልፍ ማነው ያው አለቀ። ሌላኛው ደግሞ ኢትዮ ፋሽን ይላል በእናታችሁ ድምብሎ ቀን ሳሙልኝ ጥያቄ የለኝም ይላል። ሰኛው ስለ ቤተሰቦቻችሁ ንገሩን በተለፈ ላቭ ዩ ሶ ማች ይላል። ያው ስለ ቤተሰብ ምን ነው ቤተሰቦቻችን የሁለታችን ማዳማን ያሉት አቀ እንግዲህ ኢትዮጵያ ስንሄድ እናስተዋውቃቸዋለን። ኢትዮጵያ ስንሄድ ያው ሞር እናስተዋውቃቸዋለን። ያው ዞሮ ዞሮ የት እንዳሉ ማወቅ ከፈለግሽ አዳማን ያሉት ያ አድሚስታቸው ወዳቻለን። ሌላኛው ደግሞ ዮርዳኖስ በጣም ነው የምወዳችሁ እና የኔ ጥያቄ ሁለተኛ ልጅ መቼ ነው ለኢቫና ልታመጡላት? I love you። ሁለተኛ ልጅ ያው አሁን በቅርብ ከሁለት ወር በኋላ ያው ፕሮሰስ ላይ ነው። ምና አለ ደዛሬ ባላ አለኩ ግራክየ ባያሉ ብዙዎቹ ኪድ የምታወራው ነገር በጣም ያስቀናል። ምን ታረኔት የሚባለው ያው በፕሮሰስ ላይ ነው በቃ አልደረሰም ነው የሚባለው ነው። እየሞከረና ዮርዲየ እየሞከረና ያው ጀግናው ሳይገኘው ነግቻለሁ። አገኘው እንደ ተመኘዋት አገኘችኝ ስለናፈቀችኝ። ያኛው ደግሞ አይ ዶንት ኖ ግጥምጥም ያለ ነው የትኛው ስምሽ የትኛው አባት ስም እንደሆነ አልገባኝም ለፈው በዚህ ሰዓት በዚህ እድሜ ልጅ ሲመጣ ምን አይነት ስሜት አለው በተለይ ለማሂ? ኖርማል ነው ቀደም እንዳልኳችሁስ ካሰባችሁበት ድረስ ኢንካም ካላችሁ ያሃችሁ ችግር ከሌለባችሁ ኑሮ ከገባችሁ ማስተዋል ከቻላችሁ ሞራል ቻላችሁ በጣም ቀላል ነው። በጣም ደስ ይላል። በተለይ ዊን እንጃ ግን ኑሮ ሳይገባችሁ ልጅ አመጣለሁ ብትሉ ከባድ ነው የሚሆነው። መጀመሪያ ኑሮ ይገባችሁ ሚኒንግ ይገባችሁ ኑሮ ማለት ላይፍ ምትሏ ዴፊኒሽኑ ይገባችሁ ከዛ በኋላ ድምብሎ ቃን መፍጠር ትችላላችሁ። እናንተን ድምብሎ ቃ መፍጠር ትችላላችሁ። እቺ ድምብሎ ቀኛ ናት ግን በጣም ደስ ይላል። በቃ ላይፋችሁ እንዴት ነው? እንጃኒ መቃላት ይለኝ ምን ቃላት መግለጽ በጣም ከባድ ነው ለመናገር ማለት ነው። ግን በጣም ደስ የሚል ነገር ነው። በቃ አሪፍ ነገር ነው። ኤልዳና መሰለኝ አሁንም ይሄ ኪዮን እንትን ነው ይመስለው ኮድ ነው ይመስለው የሆነ የሞተር ቁጥር ነው ይመስለው። ምን ይላል? What do you do in China? Especially your job ይላል። ቻይና ተማሪ ነኝ፣ ሰራተኛ ነኝ፣ ዩቲዩበር ነኝ። አሪባባ ሰራለሁ፣ ዩቲዩበር ነኝ፣ ተማሪ ነኝ። ደስል? ኦ ማይ ጋድ። ሌላኛው ደግሞ ኢትዮጵያ መች ነው የምትመጡት? No words, how much I love you. ኢትዮጵያ እንግዲህ እንዳልኳችሁ እመረቃለሁ። ተመረቄ አንዳችሁ ትኬት ከገዛችሁልን እንመለሳለን። አረ ደግ ብሎ መጣል። ኦኬ ነው። እኛ ሳቢም ያሆነው እንግዲህ እመረቃለሁ እዚህ ለመቅረት ነው። እንደዛ ነው ባለፈው ያወራነው። እሷ እኔ ሜዳለብን ተመረቀ ኢትዮጵያ የዲግሪክን በልተን ደግሰን እንመለስ ነው የምትለው እሷ። እኔ ደግሞ ነው ለምንድነው በዲግሪ ምን በላው ለምንድነው በዲግሪ ምን ደግሰው ማስተርስ ተመረቄ አለ አይደለ? አንደኛችንን እንደግሳለን ያልኳት። ግን እግዚአብሔር ያውቃል። ሳይታው ክረምት ላይ ምን እንደሚፈጠር አይታወቅም። ክረምት ላይ ሊመጣም ይችላል ላይመጣም ይችላል እንደ ሁኔታው እስቲ ጊዜው ከእግዚአብሔር ጋር እናሳውቃቸዋለን። ስንመጣ ግን ቀድመን ነው ምን እናገረው። አዎ። ሌላኛው ደግሞ መቼ ነው ሰርጋችሁ? በረፍት በተረፈ ለማለት ነው። ኦኬ። መቼ ነው ሰርጋችሁ? በተረፈ you all are the best
Thank you very much. እኛም እንወድሻለን አንቺም ደስ ተነሽ ሰርጋችን ከሁለት አመት በኋላ ያ ማስተርስ ከተማርክ ከሁለት አመት በኋላ ኖ ማስተርስ ይቀርብ ካለች እንድንቡልወቃ ሌላ ሰው አልሰማ እንድንቡልወቃ ማስተርስ ይቀርብ አባቢ ሲምፕል ተመረቀና ዝምብለ ሸቅል ካለች ደሞ ቀጣይ አመት ቀጣይ አመት ላይ ኖ በዚህ ወር ነው በዚህ ክረምት ነው እንጂ የሚሆነው ተመረቀው ግን ያ ግን ሱፈልገዙም እንዴ ገዛላም ትግራይ ሰርግ ሰሞት እኮ ነው ቀርሙ 6 ወር የሚዘጋጀው አዎ ለሰርጉ ነው ግራጁዌት ለግራጁዌት ምን ችግር የለው በቁም ጣም መረቃለሁ ለሰርጉ ነው ምልሽ አዎ ሰርጋችን ገና ነው እንዴ ፕሮግራም እኮ አለ በፕሮግራም ነው እንዴ ግን ሰርግ አለ ዞሮ ዞሮ በቃ ማጭሩ ቀልኝ ነው ማስተርሲን ተመረቀ ማስተርሲን ሳልጨርስ ነው አይሆንም ማስተርስን ጨርሼ ድምቡሉ ጋር ሎግ ማረግ አብቅቼ አስተምሬ ሰው አድርጌ አይደለ ስንዴ ክፍል ደናልሽ አሊ ባና አንዴ ያክፍል አስገብ ይገባልሽ ያለሽ ገባ እንዴት ጉን ደሞ ወዳት እንደምወድሽ ሌላኛው ደሞ ፍቅር ፍቅር ይላል ምርጥ ያገሬ ልጆች የኔ ጥያቄ ወደፊት የት ብትኖሩ ደስ ይላችኋል ለኦል እግዚአብሔር ኤቫናን ያሳድግላችሁ ውድድ ነው ማረጋችሁ የኔ እናት የኔ እህት እንወድሻለን አንቺንም የወደፊት ሐሳብሽን አላማሽን ያሳካልሽ ብያለሁ የት ነው ትፈልጋላችሁ መኖር ምን ፈልጋው እኔ እዚህ ነው መኖር ፈልጋው እሱ ቻይና ነው መኖር ምን እኔ ቻይና መኖር ፈልጋው ይቅርታ አድርጉልኝ በቃ ነው ደሚ ነሽ ቻይና ደሚ በቃ ሜድ ኢን ቻይና የሚለውን ነገር በጣም ወደዋለሁ በቃና እዚህ ምን ፈልጋለሁ ጥያቄዎቻችሁ ብዙ ስለሆኑ የሁላችሁንም ጥያቄ መመለስ ስላለብን ያለን አማራጭ ወይ በሁለት ቪዲዮ ማድረግ ነው ስለዚህ ቀጣዩን ደግሞ በሚቀጥለው ቪዲዮ ላይ እናደርጋለን ማለት ነው ስለዚህ ያልተመለሰላችሁ ሰዎች በቀጣይ ቪዲዮ ላይ እንመልስላችኋለን በጣም ብዙ ስለሆነ ጥያቄው ላንዱ መልሰን አንዱን መተው ስለሌለብን በሚቀጥለው ቪዲዮ ላይ እናቀርብላችኋለን እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ደሞ እንወዳችኋለን ደና ሰንብቱ ብለናል እስቲ ቻው ቻው